ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ጥራት ባለው ስልጠና ልዩነት መፍጠር ዋናው ዓላማው ነው። ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉቅና ባገኘንባቸው በማስተርስ ፕሮግራም MBA በስትራቴጂክ ማኔጅመንት MBA በቢዝነስ ሊደርሺፕ MBA በሪስክና ኢንሹራንስ MBA በባንኪንግና ፋይናንስ MSc በኢንተርናሽናል ትሬድና ኢኮኖሚክስ MA በሆስፒታሊቲ ማኔጅመንት MA በሎጂስቲክስና ሰፕላይ ቼን ማኔጅመንት MSc በአቪዬሽን ማኔጅመንት ተማሪዎቻችን በልዩነት ይማራሉ። በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በመጡ ፕሮፌሰሮች ስልጠናው ይሰጣል። ናሽናል አቪዬሽን ኮሌጅ በዲግሪ ፕሮግራም በአቪዬሽን ማኔጅመንት፣ በአካውንቲንግ እና ፋይናንስ፣ በማርኬቲንግ ማኔጅመንት፣ በሆቴል ማኔጅመንት በመዝገባ ላይ ነን። ባጫጭር ኮርሶችም በፍላይት ኦፕሬሽን፣ በቲኬቲንግ እና ሪዘርቬሽን፣ በሆስቴስ፣ በሆስፒታሊቲ ማኔጅመንት እናሰለጥናለን። አድራሻ ከ22 አደባባይ ወደ ሾላ በሚወስደው መንገድ ላይ ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። አንዳውቱ እሺ ቀጣዩ ቻፕተር ፕሮሰስ ኮስቲንግ ሲስተም ነው። So, who can tell me the difference between job order and process costing? Job order and process costing difference. Job order, different material band and produce maragno, manufacture maragno, processing demo, and then it's much to company to see a merch አሁን ላይ ለምሳሌ ውሃ ሃይላንድ ሲመረጥ የተለያየ ስም ይኖረዋል፣ ግን ኢትስ ዘ ሴም ነው፣ ውሃ ነው። ኦኬ ጥሩ። ትንሽ ማስተካከያ ብቻ። ያው ፕሮሰስ ኮስቲንግ ሲሆን አንድ አይነት እቃ፣ አሁን ስለ አንድ ካምፓኒ ነው የምናወራው፣ ባይዘ አንድ ድርጅት ነው የምናወራው። ይህ ድርጅት ጆብ ኦርደር ነው ወይስ ፕሮሰስ ኮስቲንግ ነው መጠቀም ያለበት ብለን እንትን ስንል፣ ጆብ ኦርደር ኮስቲንግ ሲስተም የሚጠቀም ካምፓኒ የተለያየ አይነት እቃዎችን ነው የሚያመርተው። የተለያዩ አይነት እቃዎችን ለሚያመርት ነው። ለምሳሌ ጠረጴዛና የመስኮት ብለናል፣ ሌሎችም። ቢኮዝ ማቴሪያሉ አንድ ሊሆን ይችላል፣ የሚጠቀሙት እንጨት እንጨት ሊሆን ይችላል። ግን በብዛት እንጨት ወይ በብዛት ብረት የትኛው ነው የሚወስደው ይለያያል። ስለዚህ የተለያየ አይነት እቃ ናቸው ማለት ነው። ወረቀት ለምሳሌ ነጭ ወረቀት ብናመርት ኢንተርምስ ኦፍ ነምበር ነው እንጂ ዲፈረንሽት የምናደርገው ፕሮዳክት አንድ አይነት። ስለዚህ ፕሮሰስ ኮስት ይጠቀማል። ውሃ የሚያመርት ውሃውን በሊትር ነው የምለየው እንጂ አንድ ሊትር ውሃ ስንት ብር እንዳወጣውበት አውቀዋለሁ። ስለዚህ ውሃ የሚያመርቱ ተቋማት፣ መብራት የሚያመርቱ ተቋማት፣ ወረቀት፣ አንድ አይነት ጋር የሚያመርቱ ተቋማት ፕሮሰስ ኮስት ይጠቀማል። ዳይቨርሲፋይድ የሆነ አይተም የሚያመርቱ ተቋማት ጆብ ኦርደር ኮስት ሲስተም ይጠቀማል። ቤዝ ኦን ዴር ጆብ ኮስት ሽት ላይ ሪከርድ ያደርጋሉ። ምን ማኒፋክቸሪንግ ኮስታቸው እያንዳንዷል፣ ምን ያክል ወጣች ሮ ማቴሪያል፣ ምን ያክል ወጣ ሌበር፣ ምን ያክል ወጣ ማኒፋክቸሪንግ ወርሄድ የሚለውን ጆብ ኮስት ሽት ላይ ሪከርድ እናደርጋለን ማለት ነው። ስለዚህ እነዚህም ሲስተሞች የምንለይበት ዋነኛው ነገር ካምፓኒው ምን አይነት ካምፓኒ ነው፣ ምንድን ነው ፕሮዲውስ እያደረገ ያለው የሚለው ነገር መሰረት አድርገን ነው ማለት ነው። ሶ ሌት አስ ሲ what we mean by this process costing. Process costing often referred to as average costing. If the process costing system is used, the goods manufactured must be similar in nature so that an average cost will be meaningful. So here, under process costing system, the manufacturer must produce similar items or similar in nature. The process cost system is commonly used in such manufacturing operations as cement plants and floor mats. No, cement to measure to floor, get a measure to tell you know which is it. Sometimes as a standardized, you know, can measure to meet the commons process costing system. You know, not matter. So the next issue is similarities between job order and process costing system. Next, we will discuss the difference. So first, similarities. The first similarity is there is same basic purpose exist in both systems. Alamacho, sistemacho, and we have material, we have labor, we have overhead cost. Nazingdi,
ለማምረት የምንጠቀማቸው አይተም ወጪዎቻችን ናቸው ለማቴሪያል ለሊበራው በሪፖስ ይሄ ተመሳሳይ ነው ዳይሬክት ማቴሪያል ኢንዳይሬክት ማቴሪያል ዳይሬክት ሊበር ኢንዳይሬክት ሊበር ዘ ሴም ዌይ ነው ልክ እንደ ጆፕ ኦርደር ኢኮሲስተም ነውስተር there is no difference in definition that means okay the definition the unit ይላቸው አንድ አይነት ናቸው እዛ ጋር ያለን ሌበር እና እዚህ ያለን ሌበር አለ ዳይሬክት ማለት ተሼር ነው እዚህ ጋር በሴም ዴፊኒሽን ያለን ያረጋል እዛ ጋር ያለው ሮ ማቴሪያል ዳይሬክት ማቴሪያል ዳይሬክት ነው ዴፊኒሽኑ እዚህ ጋር ይሰራል ማለት ነው ሶ ዘ ፈርስት ዋን ኢዝ ዘ ሴም ቤዚክ ፐርፐስ ኤግዚስት ማድረጉ አንድ አይነት ቤዚክ ፐርፐስ እነዚህን ኮስት አሳይድ ማድረግ ዘ ሰከንድ ዋን ኢዝ ቦዝ ሲስተም ሜንቴን ኤንድ ዩ ዘ ሴም ቤዚክ ማኒፋክቸሪንግ አካውንትስ manufacturing አካውንታቸው ተመሳሳይ ነው manufacturing ወሬድ አለ raw material አለ working process አለ finished goods አለ እነዚህም ተመሳሳይ አካውንቶች ናቸው ሁለቱም ጋር ማለት ነው the other similarity is the flow of cost through the manufacturing account is basically the same in both systems ሁለቱም ጋር ያለው flow of cost አለ flow of cost ምን ማለት ነው ማለት እቃ ማዘዝ እቃ ወደ ስቶር መግባት ፕሮዳክሽን ማኔጀር ትዛዝ ማስተዳደር ከዛ ወደ ማምረት መግባት ከዛ አምርተን ወደ ሽያጭ መሄድ ይሄ ኮስት ፍሎአችን ነው ይሄ ኮስት ፍሎ ለፕሮሰስም ለ ጆብ ኦርደር ኮሲስተም ተመሳሳይ ነው ሶ ዊ ሃቭ 3 ሲሚላሪቲስ ሶስት ተመሳሳይ ነገራችን የመጀመሪያው አላማቸው አንድ ነው ኮስት አሳይን ማድረግ ነው ሁለተኛው አካውንቶቹ ተመሳሳይ ናቸው ሶስተኛው ፍሎ ኦፍ ኮስቱ አንድ ነው processum the job order costing system the other one is the difference between job order and process costing mindinno liyunetachu bilos nay the first one is many different jobs are worked on during each period each job having different production requirements many different jobs emilon asolbet nanta andawtachu lay yetelaye ka no ziga bimartu job order lay process like a single product is produced and your product no bimartu zaga gan yetelaye ka bimartu second difference costs are accumulated by different job job order ko system lay cost accumulate minaragaw temasasay yomtin abin no minasqat temasasay yomtin malat selezi based on their job job cost lay yemezeket midallan malat no whereas process costing lay simata cost accumulation is based on department but department of cost accumulation midaregu chi bejobachual because and slow lemsale makina miamert bilan wosed makina simmeret actually exercise lay minawalen lemsale hulet departmentoch allu nabal yemejemerya department assembly department liyon ichlal megetatam bolun igetatamalu wonber igetmal motorun igetmal ሌላ መስታወቶቹ እናም ነገር አምፖሎቹ ይገጥማል የመኪና ስለዚህ ለነዚህ ወጦትን ወጮች አሴምብሊ ዲፓርትመንት ይመዘግባል ለምሳሌ 100 ሺህ ብር ወጣ ብንል 100 ሺህ ብር ብሎ ይመዘግባል አሴምብሊ ዲፓርትመንት ልክ አሴምብሊ ዲፓርትመንት ጨርሻለሁ ግጣጥም ያለው ሆኖ ሲጨርስ ወደ የት ይላል ወደ ቴስቲንግ ዲፓርትመንት ይላል ቴስቲንግ ዲፓርትመንት ቼክ ያደርጋል ትክክል ነው ወይ በአግባቡ ይሰራል ወይ የሚጎል ነገር ካለም ይሞላል ወይ ተበላሽ ካለም ወይ የማይመጥ ነገር ካለ አውጥቶ ምን ያለበት ነገር ይተካና መኪናው ወደ ሽያጭ ይሄዳል ማለት ነው ስለዚህ አሴምብሊ ዲፓርትመንት አሴምብል ሲያደርግ ያወጣው 100 ሺ ሲደመር ቴስቲንግ ዲፓርትመንት ምናልባት 50 ሺ ብር አውጥቶ ሆነ የአሴምብሊ ወደ ቴስቲንግ ተራለፈና 100 ሺ ብር አስቴስቲንግ ዲፓርትመንት ያወጣው 50 ሺ ደምረን የመኪናው ወጣበት ዋጋ ስንት ሆነ 150 ሺህ ብር ሆነ አንዷን መኪና ለማምረት ስለዚህ ኮስት አኩሙሌት እናደርገው በዲፓርትመንት ባሉ ዲፓርትመንት ሲጨርስ ወደሚቀጥለው ዲፓርትመንት ያስተላልፋል ማለት ነው አንዳንድ እቃዎች 10 ዲፓርትመንት ሊፈልጉ ይችላሉ ሁለት ዲፓርትመንት ለምሳሌ ብስኩቶች ስናመርት ብስኩቱ የሚመረትበት መጀመሪያ ዱቄት የሚቦካበት ይኖራል ከዛ በኋላ ዱቄቱን ወደ ብስኩትነት የሚቀየር ዲፓርትመንት ይኖራል ስለዚህ ዱቄት የተገዛበት ዲፓርትመንት ይመዘገባል ዱቄቱን ከዛ በኋላ ዱቄቱን ያው ደረቅ ብስኩት እንዲሆን የማድረቂያው ምናምን የሚሆን ዲፓርትመንት መዘግባል ከዛ ሶስተኛው ዲፓርትመንት ሜቢ ፓክ የሚያደርግ ዲፓርትመንት ሊሆን ይችላል
ስለዚህ እያንዳንዷን ለብቻ ውስጥ ፓክ ያደርጋል እንዲሁም ከበሩን ፓክ ያደርጋል ከዛ በካርቶን ደግሞ ይደረግ ሆኖ ሙሉ በካርቶን ፓክ ይደረጋል። ስለዚህ እያንዳንዳቸው ዲፓርትመንቶች ያውጡት ነው ወጪ ይመዘግባሉ ማለት ነው። ስለዚህ አንድ ዲፓርትመንት ሲጨርስ ወደ ሌላኛው ዲፓርትመንት ኮስት ትራንስፈር ያደርጋል። ያ ትራንስፈር ኢን ኮስት ብለን እንጠራለን ማለት ነው። አንድ ሲጨርስ ወደ ሌላኛው ትራንስፈር ያደርጋል ማለት ነው። ስለዚህ ልዩነቱ አንዱ የጆፕ እና የፕሮሰስ ኮስቲንግ ጆፕ ኦርደር ኮስት ሲስተም ላይ ጆፕ ኮስት ነው የምንጠቀመው። እዚህ ጋር ግን በዲፓርትመንት ነው የምንመዘግበው ማለት ነው። The third difference is job cost sheet is the key document controlling the accumulation of cost by job. Whereas in process cost sheet, the department production report is the key document you see here. ልዩነቱ job cost sheet ነው እዛ ጋር department production report ነው እዚህ ያለው ማለት ነው። ሰው የአንዱ ዶክመንቱን የሚይዙበት መንገድ የተለያየ መሆኑን ያሳያል። The fourth one is unit cost are computed by job on job cost sheet. እዚህ ጋር unit cost አቁሚተ ምናደርገው ወይም ኮምፒውተር ምናደርገው በጆብ ኮስት ሺት ነው። ፕሮሰስ ኮስቲንግ ላይ ስናመራ ግን ዩኒት ኮስት አር ኮምፒውተር ባይ ዲፓርትመንት በዲፓርትመንት ነው አኩሙሌት የሚደረጉት ማለት ነው። ኦኬ ጥያቄ አለ? ኢፍ ዴር ኢዝ ኤኒ ኳስቲን ኢፍ ዩ ሃቭ ኤኒ ኳስቲን በጣም ጥሩ ወደሚቀጥለው አመራለሁ ማለት ነው። ኦኬ ሶ ዘ ኔክስት ዋን ኢዝ ፍሎ ኦፍ ኮስት ኢን ፕሮሰስ ኮስት ሲስተም ያው ሳብሳይድ ዘ ፍሎ ኦፍ ኮስት ሲሚላር ዳት ሚንስ ዊ ኒድ ቱ ሪኩዌስት ማቴሪያል ሪኩዌስት ሽመን ሪኳየርመንት ዊል ቢ ሴም ቱ ቬንደር ኦር ሰፕላየርስ ኤንድ ኤክሴትራ። ይሄ ስቴፕ ተመሳሳይ ነው። ያን ስቴፕ ባልፎ እቃው ስቶር ሆኖ ከዛ በኋላ ፕሮዳክሽን ዲፓርትመንት ሲጠይቅ ጀምሮ ያለው ዶክመንት ነው እዚያ የምናየው። ሶ ኢን ፍሎ ኦፍ ኮስት ኢን ፕሮሰስ ኮስት ሲስተም ዘ ፈርስት ዋን ኢዝ አስ ዳይሬክት ማቴሪያልስ ኤንድ ዳይሬክት ሌበር አር ዩዝድ ኢን ፕሮዳክሽን ዲፓርትመንት ኤ ዲስ ኮስት አር አድድ ቱ ወርክ ኢን ፕሮሰስ ኢንቬንተሪ አካውንት ፎር ዲፓርትመንት ኤ ኦቨርሄድ ኢዝ applied using predetermined overhead rate. The predetermined overhead is determined in the same way in job order system. So let us see this. Raw material gappa, wage payable, yaw labor yotta no, and the manufacturer overhead yotta. And as you cost to chingdi, incur some narak, maalai mazaggawalu, department yaw, department yaw yotta. Kedam dal pachul, yaw sari makinam gana adam kona, assembly department, አሴምብል ለማድረግ ምን ይፈልጋል? ማቴሪያል ይፈልጋል፣ ሌበር ይፈልጋል፣ ማኒፋክቸሪንግ ኦቨርሄድ ይፈልጋል። እነዚህን ሁሉ የተጠቀማቸውን ምን ላይ ያስገባል? ወርኪንግ ፕሮሰስ ላይ ቢኮዝ ቃል አለቀም። ስለዚህ ዲፓርትመንት ኤ ወርኪንግ ፕሮሰስ ብሎ በራሱ ይጨርሳል። አሴምብል አድርጎ መኪናውን ጨረሰ። የሱ ዲፓርትመንት መገጣጠሙ የሱን ጨርሷል፣ ግን ቃል አለቀም ማለት ነው። ሱ ገጣጠመ በኋላ ኔክስት ዲፓርትመንት ቴስት ማድረግ ይኖርበታል። ያ ቴስቲንግ ዲፓርትመንት የሚያወጣው ወጪ ይኖራል። እሱን እዛ የምንመለከት ይሆናል። ኤኒዌይስ ዲፓርትመንት ያወጣው ወጪ ዴቢት ወርኪንግ ፕሮሰስ ላይ ተደርጎ ይመዘገባል። ይሄ ኮስት ወዴት ሄዳል? ወደ ዲፓርትመንት ቢ ትራንስፈር እናደርጋለን። ያ ደግሞ ዲፓርትመንት ቢ ራሱን ጨምሮ እቃው ካለቀ የእቃ ዋጋ ማወቅ እንችላለን። ሶ ሰከንድ ስቴፕ ኢዝ ዌን ፕሮዳክሽን ዲፓርትመንት ኤ ኮምፕሊትስ ኢትስ ወርኪንግ ኦን ሰም ዩኒትስ ኦፍ ፕሮዳክት This units of product are transferred to production department B. ወደ production department B transfer እናደርጋለን AC charge ማለት ነው። So the costs assigned to this goods are transferred from the working process inventory account for department A to working process inventory account in department B. So department A ስለጨረሰ ወደ department B transfer ከአካውንቱን እናደርጋለን ማለት ነው። ቅድም እንዳልኳችሁ አንዱ ሲጨርስ አንዱ ይቀበላል። ብስኩት ስናመርት ዱቄቱን ምናምን ይጨርሳል አንዱ። ያ ብቻ ነው እሱ ስራ። የሚደረግበት ዲፓርትመንት ያስተላልፋል። የሚደረግበት ዲፓርትመንት ወደ ብስኩትነት ተቀየረ በኋላ ወደ ማሸግ ዲፓርትመንት ይቀየራል። ሁሉም የራሱን ስራ ነው የሚያከናውነው። ስለዚህ ዲፓርትመንት ከጨረሰ ወደ ዲፓርትመንት ቢ ትራንስፈር ይደረጋል። ዲፓርትመንት ኤ ላይ ወርኪንግ ፕሮሰሱ ዲፓርትመንት ኤ ዴቢት ነበረ። አሁን ዲፓርትመንት ኤ ስለጨረሰ እና ከራሱ ስላወጣ ዴቢት የነበረው ክሬዲት አድርገን እናጠፋዋለን ማለት ነው። ስለዚህ ዲፓርትመንት ቢ ኮስቱን ይቀበላል። ወርክ ኢን ፕሮሰስ ፕሮዳክሽን ዲፓርትመንት ቢ ዴቢት ይሆናል። ለምሳሌ ዲፓርትመንት ኤ 100,000 ብር አውጥቶ ከሆነ
ጆርናሉ ጋር ስመለስ ይሄ 100 ሺህ ብር አጠቃላይ ለማቴሪያል ለዌጅ እና ለአውቶ ቶታል ስንደምር ወርኪንግ ፕሮሰስ ፕሮዳክሽን ፓርትመንት 100 ሺህ ብር ከሆነ ይሄ ወደ ዲፓርትመንት ቢተላለፋል። ስለዚህ ወርኪንግ ፕሮሰስ ፕሮዳክሽን ዲፓርትመንት ቢ 100 ሺህ ብር ዴቢት ይደረጋል፣ ይሄ ክሬዲት ይደረጋል። የኤን አጠፋል ማለት ነው፣ ወደ ቢ ተርጉ ገብቷል። ኤ የራሱ ስራ ስለጨረሰ ዲፓርትመንት ኤ ላይ ያለ ኮስት የለም፣ ጨርሷል፣ ወደ ቢ ይገባል ማለት ነው። ይሄን ከፕሮዳክሽን ዲፓርትመንት ኤ የመጣውን ኮስት ትራንስፈር ኢን ኮስት እንለዋለን። ትራንስፈር ኢን ኮስት ይባላል። ከአንዱ ዲፓርትመንት ወደ ሌላኛው ዲፓርትመንት ትራንስፈር የተደረገው ኮስት ማለት ነው። ሶ ትራንስፈር ኢን ኮስት አር አሳይንድ ቱ ፓርሻሊ ኮምፕሊትድ ፕሮዳክት ዳት አር ትራንስፈርድ ኢንቱ ዋን ፕሮዳክሽን ዲፓርትመንት ፍሮም ኤፕራር ዲፓርትመንት ከሌላኛው ዲፓርትመንት በፊት ከነበረው ዲፓርትመንት ትራንስፈር የተደረገ ኮስት ነው። The third step is direct material and direct labor are used in production department and manufacturing overhead is applied using predetermined overhead rate. POR ነው predetermined overhead rate ማለት ነው። So working process production department B PD ማለት production department ማለት ነው። Production department B David ይሆናል። ይሄ ደግሞ ምንድነው? Production department B አውጣው። ለምሳሌ production department A አሴምብሊ ነው፣ እቃዎቹን አሴምብል አድርጓል፣ ጨርሷል። ስለዚህ ለቢ ሲሰጥ ቴስት የሚደረጉ ነገሮች አሉ፣ ቴስት ያደርጋሉ። የሚጨመር እቃ ካለ ይጨምራሉ ማለት ነው። ስለዚህ ሌበር ያስፈልጋል፣ ማቴሪያል ያስፈልጋል፣ ማንፋቸው ወረድ ያስፈልጋል። ስለዚህ ቢ በራሱ የሚያወጣቸው ወጪዎች ናቸው እነዚህ። ስለዚህ ቢ በራሱ ለምሳሌ 50 ሺህ ብር አውጥቶ ከሆነ ፕሮዳክሽን ዲፓርትመንት ቢ ላይ ስንት ቶታል ኮስት አለ? ኤ 100 ሺህ አውጥቷል ብያችኋል። ቢ 50 ሺህ አውጣ። ስለዚህ ፕሮዳክሽን ዲፓርትመንት ቢ ላይ ስንት ኮስት አለ? አቤት በጣም ጥሩ። ስንት ኮስት አለ አጠቃላይ ፕሮዳክሽን ዲፓርትመንት ቢ ላይ? ምን ላይ? ፕሮዳክሽን ዲፓርትመንት ቢ ላይ ስንት ቶታል ኮስት አለ? ሰር ጥያቄው መጀመሪያም አልሰማውም ነበር። ለምን? እስካሁን ያወራሁትን አልሰማሽም? እስካሁን ያወራሁት አልተሰማሽም ነበር? ሶስት ይሰማችኋል ግን አይደል የማወራው? እስካሁን ያወራሁት ተሰምቷችኋል? ይሰማል ግን ይቆራረጣል። የሆነ ይቆራረጣል፣ የተቆራረጠ ይቆራረጥ መናገር አለባችሁ። ካልኩ ረጅም ጊዜ ቆይና ከዛ ነው የሚጀምረው። በእንዲነች እና እንደዛ ከሆነ መናገር ግዴታ ነው። ወይ ቻት ላይ ጻፉ። ቻቱ ላይ የለም እኔ ጋር ሰራ ምናምን ነው ነገር መጻፍ ይችላላችሁ። ለማንኛውም ያልኩት ምንድን ነው? Production Department B ላይ ስንት ቶታል ኮስት አለ? ቶታል ኮስት ስንት አለ? Production Department A ላይ ስንት ቶታል ብለናል? 100 ሺህ ብር ብያችኋል አይደል? እናንተ እየጻፋችሁ ዋን አውጣችሁ 100 ሺህ ብር A አውጥቷል። ስለዚህ A ጨረሰ 100 ሺህ አውጥቶ የA ኮስት ወዴት ይሄዳል? Transfer in ወደ B ብያችኋል አይደል? ቴስት ምንድን ነው? Assembly ሲጨርስ ወደ ቴስት ትራንስፈር ያደርጋል። ስለዚህ ወረረጣ ነው አሁን። አሁን እሺ ማን ነው በደንብ እየተሰማ ያለው? ሰር አሁን እየተቆራረጠ ነው። ቻት ላይ ጻፈልኝ። ችግር የለም ማውራት ነፃ ነበር። እሺ ሰማ ጅቱስ ካውንት ሰሽን አልሰማሁት አለሽ። ካሁን ያ አቴንዳንስ እያስኩ ነው አብሰንት አደረጋለ። ጅቱ የለሽም። ስለዚህ ጅቱ ዛሬ አብሰንት ነች። ጀስ ፎርሚት አድርጋ ትላይዳለች ክላሱን ማለት ነው። እሺ ቃል ሂዳ የአባት ስም የሌለው አይሰማሽም? አብሰንት ቃል ሂዳን አቢ ሰማይ። እሺ ቃል ሂዳን አቢ አለሽ። ህሊና በለጠ አለሽ። ሁላችንም አለን። አይላችሁ እኔ ስጠራ ዝም ያለ የለም ማለት ነው። አይ አይደለም
አሁን እኔ ስሜ ተሰማኝ ከዛ በኋላ ግን ስታካረክ በጣም ጥሩ ማን ኔትወርክ የሌለበት ቦታ ያላችሁትላችሁ አሁን ወደ ሁለት ዝቅ ብላችኋል። ጅቱ አለሽ? እየተቆራረጠ ነው በቃ። ቃል ኪዳን ይሰማል? ይሰማል። አታጥፉት ድምፁን፣ ድምፁን ኤክስ አታሩት። ይብራ ድምፁ፣ ችግር የለም ድምፃችሁ ይባ እንዳላችሁ አንድ ማረጋገጫ ነው። ቃል ኪዳን አብሪው፣ ድምፁ ይብራ። ይሰማል? ቃል ኪዳን ጅቱ ይሰማል? አዎ ይሰማል። እሺ አታጥፊ ድምፁ። ኦን ኦን እንደሆነ ይቀመጥ፣ ኦን እንደሆነ ይቀመጥ። ሁላችሁም አታጥፉት፣ አታጥፉት ድምፁ። ድምፁ ኦን ይሁን ችግር የለም። አዎ ድምፁ እንኳን አለ፣ ግን አሁን ይወጣና ኮኔክሽን ሲጠፋ ይወጣና ራሱ በራሱ ነው የሚገባው ተመልሶ ሲገባ። ለዛ ነው ክፍት ይሁን ለማንኛውም ድምፁ። ይሄና በለጠ ኦን፣ ድምፁ ኦን አርጉት። ይብራ ድምፁ ችግር የለም። ሄሎ ሰር። እሺ ይሰማል አይደለ? ኦን ይሁን። እሺ ድምፁን አትዝጉት፣ በቃ ድምፁን ክፍት ይሁን። ሰር አይሰማም። እንግዲህ ይኸው ምን ልውጠውንም አልቀረኝም። ስፒከሩ የኛ ኮኔክሽን ነው ወይስ እሱ ነው? አይ ኮኔክሽን ነው። አንድ አካባቢ ያላችሁ አንድ አካባቢ ናችሁ። በጣም ጥሩ። አንድ አካባቢ ካሉናችሁ እንዴት ይውላችሁ? ማን ይዝም ይላል። ህሊና በለጠ ይሰማሻል? ጅቱ አስራት ኦው እናንተ ልጆች ወጥቷለሁ። ቃል ኪዳን ይሰማሻል? ናንቺ ይሻል ነው መሰለኝ። ይሰማል? እሺ ማን ነው የሚሰማኝ? እስኪ አይዞሽ። ቃል ኪዳን ነሽ? አንቺ ነሽ አሳልሽው? አይዞሽ፣ እግዚአብሔር ይማርሽ። ጅቱ ይሰማሻል? አሞኛልና ልበጠብጣችሁ ነው። አይዞሽ። ምንድን ነው ጉንፋን ነው? ጉንፋን ነው። ሌላ ችግር የለም? አይ የለም። አይዞሽ፣ ራስሽን ጠብቂ። እሺ ጅቱ ይሰማሻል? ስለዚህ ቃል ኪዳን አንቺ ብቻ ነሽ ያለሽው። ከአንቺ ጋር እንቀጥል። ሌሎቹ ቪዲዮ ነው ወይ ካገኙት ቪዲዮን ማየት ትችላሉ። አሁን ያየነው እንግዲህ ፕሮዳክሽን ዲፓርትመንት ኤ ወይ ደግሞ አንዱ ዲፓርትመንት ሲጨርስ ወደ ሌላኛው ዲፓርትመንት ኮስት ትራንስፈር ያደርጋል የሚለውን ጉዳይ ነው የተነጋገር ነው። ስለዚህ ፕሮዳክሽን ዲፓርትመንት ኤ ለምሳሌ 100,000 ብር አውጥቶ ከሆነ ይሄ 100,000 ብር የወጣው ወደ ፕሮዳክሽን ዲፓርትመንት ቢ ትራንስፈር ይደረጋል። ፕሮዳክሽን ዲፓርትመንት ቢ ደግሞ በራሱ የሚያወጣው አለ። ቅድም እንዳልኩት አንዱ ዲፓርትመንት ሲጨርስ ወደ ሌላኛው፣ ለምሳሌ አሴምብሊ ዲፓርትመንት ሲጨርስ ወደ ቴስቲንግ ዲፓርትመንት ትራንስፈር ያደርጋል። ያን ፕሮሲጀር ነው የምንከተለው። ስለዚህ ፕሮዳክሽን ዲፓርትመንት ቢ ውስጥ ያሉት ኮስቶች ምን ምን ይይዛሉ ስንል የፕሮዳክሽን ዲፓርትመንት ኤ ኮስት ሲደመር የፕሮዳክሽን ዲፓርትመንት ቢ ኮስት ሁለቱም ነው የሚይዘው። የፕሮዳክሽን ዲፓርትመንት ኤ እና የፕሮዳክሽን ዲፓርትመንት ቢ ኮስትን አብሮ ይይዛል ማለት ነው። ስለዚህ ፕሮዳክሽን ዲፓርትመንት ቢ ላይ ስንት ቶታል ኮስት አለ ማለት እንችላለን? አሁን ባለው መረጃ በትምህርት ከፍ ብሎ መብረር ይቻላል። ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ከከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ሙሉ እውቅናን ባገኘንባቸው በማስተርስ ዲግሪ MBA በስትራቴጂክ ማኔጅመንት MBA በባንኪንግ እና ፋይናንስ MBA በቢዝነስ ሊደርሺፕ MBA በሪስክ እና ኢንሹራንስ MSc በኢንተርናሽናል ትሬድ እና ኢኮኖሚክስ ዘርፎች በእውቀት ለመቅረጽ የበቁ ፕሮፌሰሮቻችን አረንጓዴ መብራታቸውን አብርተዋል። በነገራችን ላይ በኬንያ ሀገር ከሚገኙ ስመጥር ዩኒቨርሲቲዎች በሚመጡ ፕሮፌሰሮች የትኩረት መስክ ትምህርቶቹ መሰጠታቸው ልዩ ያደርገናል።
በመርጥ የትምህርት ስርዓት የተገነባው ናሽናል አቪዬሽን ኮሌጅ በመጀመሪያ ዲግሪ በአቪዬሽን ማኔጅመንት፣ በሆቴል ማኔጅመንት፣ በአካውንቲንግ እና ፋይናንስ፣ በማርኬቲንግ ማኔጅመንት አስተማማኝ ትምህርት ይገብዩና ራስዎንና ሀገሮን ይለውጡ። አድራሻ 22 አደባባይ ወደ ሾላ በሚወስደው መንገድ ላይ። ናሽናል አቪዬሽን ኮሌጅ የናሽናል ኤርዌይስ እህት ኩባንያ ህልሞን እውን ያደርጋል። አሁን ማወቅ ያለባችሁ ምንድነው እዚህ ጋር አንድ ዲፓርትመንት ሲጨርስ ወደ ሌላኛው ዲፓርትመንት ትራንስፈር ያደርጋል ኮስት። አንድ ዲፓርትመንት ለምሳሌ ቀደም እንዳልኳችሁ ለምሳሌ ብስኩት ለማምረት ሁለት ዲፓርትመንት ቢኖር አንደኛው ዲፓርትመንት ብስኩቶቹን ያመርታል። ስለዚህ ዱቄቱ ምኑን ጨምሮ ብስኩቶቹ የተቀየሩትን ያወጣውን ብር ይደምራል። ለምሳሌ 100 ሺህ ብር ከሆነ 100 ሺህ ብር አወጣ ይላል ዲፓርትመንት ኤ ብስኩቱን መስራት ነው ስለው። ከዛ ዲፓርትመንት ኤ ሁለት ዲፓርትመንት እንደየካምፓኒ ላይ ያለ ዲፓርትመንት ብዛት ባይዙ ግን እኛ ሁለት ቢኖርልን ዲፓርትመንት ኤ ከጨረሰ በኋላ 100 ሺህ ብር አውጥቶ ወደ ዲፓርትመንት ቢ ይወስዳል። ስለዚህ ዲፓርትመንት ኤ 100 ሺህ አወጣ ወደ ቢ ሲልክ ዲፓርትመንት ኤ ላይ ስንት ፖስት አለ? 100 ሺህ ነው። ምንም የለም። 100 ሺህ አወጣ ወደ ቢ ላከ ብለ ወደ ቢ ወደ ዲፓርትመንት ቢ ልኳል። ስለዚህ ከላከ ምንም ፖስት አለ። ልክ ሁለተኛው ጆርናል ላይ እዚህ ጋር እንደምታዩት ክሬዲት እናረጋግጣለን። አዎ ክሬዲት ሆነ ጠፋ ማለት ነው። የኤን አጥፍተን ወደ ቢ ትራንስፈር ኢናረጋግጣለን። የመጀመሪያ ላይ ኤ አወጣና 100 ሺህ ብር አወጣ ብስኩትን ለማምረት በቃ ብስኩቱን አምርቶ ጨረሰ ኤ። ስለዚህ ሮማ ማቴሪያል ዌጅ ማኒፋክቸር ኦቨር ያወጣው እንዳለ ተደመረና 100 ሺህ ብር ዴቢት ሆነ። ከዛ ጨረሰ 100 ሺህ ብር አወጣ። ልክ ሲጨርስ ወደ ማይል አካል ወደ ቢ ቢ ምንድነው የሚያደርገው? መታሸግ አለበት አረ ብስኩት ሲሸጥ። አዎ ፍሬታ ለምሳሌ አቦለድ ብንወስድ አቦለድ ውስጥ ላይ ያሉት ሁለት ብስኩቶች ለየብቻ በላስቲክ ይታሰራሉ። አዎ መጀመሪያ ላስቲክ ውስጥ ይታሰራሉ ብስኩቶች። ላስቲክ በላስቲክ ከታሰሩ በኋላ ሁለት ብስኩቶች ከዛ ካርቶን አለ አቦለድ የሚለው ከዛ አቦለዱ ደግሞ አንዱ አሽግ እንደዚህ እሽጎቹ ሁሉ ካለቁ በኋላ በትልቅ ካርቶን ደግሞ አቦለድ የሚል ይታሰራል ለትራንስፖርቴሽን ፐርፐዝ ማለት ነው። ስለዚህ የኤ ዲፓርትመንት ብስኩት ማምረት ብቻ ከሆነ ስራውና 100 ሺህ ብር ካወጣ ጨርሷል። ይሄ 100 ሺህ ወደማ ይገባል ወደ ቢ ይገባል። ስለዚህ ኤ ላይ አስወጣ ዜሮ ሆነ ማለት ነው ክሬዲት አረገ። ከዛ የቢ ጨመረ በስንት? በመቶ ሺህ። ስለዚህ አዎ ቢ ዲፓርትመንት ላይ ከኤ የመጣ 100 ሺህ አለ። ከዛ በኋላ ቢ ዲፓርትመንት በራሱ ደግሞ የሚያወጣ ወጪ አለ አይደል? ዴቢት ይሆናል። ምን ያወጣል? ካርቶን ያወጣል ብያቸዋል። ፕላስ ብስኩቶቹን በላስቲክ ላይ ብቻ ያሽጋል፣ ከዛ በካርቶን ያሽጋል። ይህ ሁሉ ወጪ አለበት፣ ማቴሪያል ዌጅ፣ ማኒፋክቸር ኦቨርሄድ ያወጣል። ስለዚህ ዲፓርትመንት ቢ ላይ 50 ሺህ ብር ቢወጣ አጠቃላይ ለብስኩቶቹ ዲፓርትመንት ቢ ላይ ስንት ወጪ አለ ማለት ነው? 150 ሺህ አለ። ከኤ መጣ 100 ሺህ፣ ቢ በራሱ ደግሞ ያወጣው 50 ሺህ ብስኩቶቹ ለማሸግ። ስለዚህ ከዚህ የምትረዱት ምንድነው? አንዱ ዲፓርትመንት ሲጨርስ ወደ ሌላ ዲፓርትመንት ኮስት ትራንስፈር ያደርጋል። ትራንስፈር ኢን ኮስት ይባላል የሚለው ነገር እንድትይዙ ስለተፈለገ ነው። ጥያቄ አለ? የለም። ወደሚቀጥለው ስናመራ ዲፓርትመንት ቢ ከጨረሰ ያው 150 ሺህ የሚወጣባቸው ብለናል። 150 ሺህ ዴቢት ፊኒሽ ጉድ ይሆናል፣ ወርኪንግ ፕሮሰስ ክሬዲት ይሆናል። በቃ ካለቀ ወርኪንግ ፕሮሰስ አይባልም ወደ ፊኒሽ ጉድ እስከሚገባ ማለት ነው። ስለዚህ አራተኛው ላይ ፊኒሽ ጉድ እና ወርኪንግ ፕሮሰስ ይመዘገባል። ዲፓርትመንት ቢ ፒዲ ማለት ፕሮዳክሽን ዲፓርትመንት ለማለት ነው። አምስተኛ ላይ ምን ማድረግ ነው? መሸጥ አይደል? የመጨረሻው ስቴፕ ሲንሸጥ ኮስት ኦፍ ሶልድ ዴቢት ፊኒሽ ጉድ ክሬዲት። ይህን ለምን እንደሆነ ያው ባለፈው አውርተናል። ይሄ በኮስቷ በተመረተችበት ኮስት ፕራይስ ሌላ። ለምሳሌ ይሸጥ ነው በ150 ምንድን ነው 150 ሺህ ወደ 100 ሺህ ከሆነ ካሽ 200 ሺህ ላለው ሴልስ ክሬዲት 200 ሺህ ላለው ከዛ ጋር 150 ሺህ የተመረተው ኮስት ኦፍ ሶልድ 150 ሺህ ዴቢት ፊኒሽ ጉድ ክሬዲት 150 ሺህ ላለው ማለት ነው። ይሄ በተመረተበት ነው። ሲንሸጥ ፕራይስ ይሄ ኮስት ነው። ፕራይስ እና ኮስት ወቺስ ልዩነቱ በደንብ በመጣበት ይችላል። ኮስት ያመረተበት ወይ ደግሞ ለምሽት ነው ፕራይስ። ያ ትልቅ ልዩነት ነው ኮስት እና ፕራይስ ማለት። ስለዚህ ዛሬ ሁለት ኬዝ እናያለን። ፕሮሰስ ኮስቲንግ ላይ ሶስት ኬዝ ብቻ ነው ያለን። ለየትኛውም ካምፓኒ ሶስተኛው ኬዝ በጣም ሰፊ ነው። እሱን በሚቀጥለው ክላስ እንመለከታለን። ለዛሬ ሁለት ኬዞችን እንመለከታለን። ምንድን ናቸው ኬዞቹ የሚለው ነገር ቀጥሎ እንመለከታለን። ሶ ላስት ሬቲንግ ፕሮሰስ ኮስቲንግ አሰምፕሽን
APC manufacturing company manufactures thousands of product day. These components are assembled in the assembly department. Upon completion, the units are transferred, the units are completed and transferred to testing department. So, ይሄ ዲፓርትመንት ስንት እንትኖች አሉት ነው የሚለው? ሁለት ዲፓርትመንት አሉ? አሴምብል ዲፓርትመንት እና ቴስቲንግ። አዎ፣ this comments are assembled in the assembly department. Upon completion, the units are completely transferred out to testing department. ወደ ቴስቲንግ ዲፓርትመንት ይላልፋል ቴስቲንግ ሌጀር። ለምሳሌ መኪና ማምረት ብላችሁ ማሰብ ይችላል። አሴምብል ያደርጋሉ፣ ከዛ ቴስት አድርጉ፣ ይጨርሳሉ፣ ወደ ሽያጭ እንሄዳለን ማለት ነው። ኮስታ ኮሚሽን አረ ሁለቱም ጋር the process cost system for product A has a single direct cost category, direct material, and a single indirect cost category, conversion cost. Direct materials are added at the beginning of the process in the assembly. Conversion are added evenly during the assembly. Case 1, English was case in the other way. Because case 1 is case 2, case 1 እና case 2 በደም ካነበባችሁ case 3 አስቸግረን ምንም እንኳን ሰፊ ይሆን case 1 እንመልከት process costing with zero beginning and zero ending working process inventory that is all units are started and fully completed by the end of the accounting period ይሄ case ምንድነው የሚለው beginning እና end zero ሲሆኑ እንግዲህ exam ላይ ትጠይቁሻላችሁ exam ላይ እናንተ ማየት ያለባችሁ ምንድነው ስንት ነበር መጀመሪያ ስንት አለቀ ስንት ጀመረ አዎ ይሉን አሁን እዚህ ጋር ቢግኒንግም የለም ኢንድም የለም ማለት ጀምረን ጨርሰናል ማለት በቃ ስለዚህ ይሄን ኬዝ እንመልከት እንዴት ኮስቱ እኛ አላማችን ምንድነው ፖስት አካውንቲንግ ላይ ምንድነው ወደ አላማችን ያመረትንበት ሂሳብ ስንት ነው የሚለው ማወቅ ትልቁ ሚሽን ነው አንዱ አንቃ ለማምረት ምን ያክል አውጣን ኢትስ አወር ሚሽን እኛ ስለ ሴልስ ስለ ሽያጭ ሳይሆን ዋናው cost to assign ማለት ነው related to activities of course አሉ cost net minimize እናርጉና ወይ cost ሌሎችም ጉዳዮች አሉ ግን በዋናነት ያመረት ነው ቃዋጋ ስለተባለ ይለውን ነው እንደው so let us see this exercise physical is for January 2001 working process beginning sentinel 0 ይሄ እንዳለ ፈተና ላይ ሰጣር ባይዘው ይቺ ቴብል አጭ ሙሉ አትሰጥናለች working process beginning ታላችሁ 0 ስለዚህ beginning የለንም start during January ስንት ተጀመረ አራት መቶ ዩኒት ከዛ ኮምፕሊትድ ኤን ትራንስፈርድ አውት ያለቀ ስንት ነው 400 አዎ ስለዚህ የተጀመረው 400 ቢግኒንግ የለም ያለቀው 400 ሆነ የለም ዜሮ ነው ማለት ነው ኮስት ለማቴሪያል ስንት ወጣ 32000 ኮንቨርሽን ኮስት 4 ምንድነው ኮንቨርሽን ኮስት የተቀየረበት ነው labor እና manufacturing overhead ብለናል ረስታችሁ ታል ማለት ነው conversion cost labor እና manufacturing overhead አዎ 4000 ወጥቷል አጠቃላይ ስንት ወጪ አውጥተናል 56 32 ሲደመር 24000 56000 ብር አውጥተናል solution direct material cost per unit direct material ስንት ወጣ ለእያንዳንዱ 400 ነው ያመረተው አይደል ስራ ሰው ስለ 400 80 ብር ነው ኮንቨርሽን ኮስት የወጣው ስንት ነው 24000 ለዚህ ማካፈል ለ400 ስለዚህ አጠቃላይ በዚህ ዲፓርትመንት አሴምብሊ ዲፓርትመንት አንዱ አንቃ ለማምረት ስንት ብር አውጥተናል ሁለቱ ሲደመር 140 ወይ ደግሞ 32000 እና 24056 ሲካፈል 400 140 ይሰጣል ስለዚህ 140 ብር ወጣ የኛ ሚሽን ጨረስን ማለት ኬዝዋን ከተሰጠን ቀላል ለአንዷን ካለ ማምረት ያወጣነው በዚህ መሰረት ማግኘት እንችላለን ሲምፕል ቢኮዝ ቶታል 56000 ብር ያወጣነው ለ400ዎቹ ስላለቁ ማለት ነው ባያልቁ ኖሮ ግን ሌላ ወዛጋቢ ነገር ይፈጠራል ሌላ ስራም ያለብን ፊፎ አቬሬጅ ሜተድ ምናምን ይባላል ሬጂም ስቴፖች እሱን ኬዝ 3 ላይ የምንመለከት ነው ኬዝ 2 የተወሰነ ያዝጋል ይችላል ኬዝ 1 በቃ ጨረሰ በኬዝ 1 ቢጊኒንግ እና ኢንድ የለም በቀላሉ ቶታል ኮስትን ለነምበር ኦፍ ዩኒትስ ፕሮዲውስድ አካፍለን ነው የምናገኘው ኬዝቱን እንመልከት አሁን ኬዝዋ ምንድነው ብትባሉ ቢግኒንግ እና ኤንድ የለም የሌለው ዜሮ ነው ኬዝቱ ደግሞ ምንድነው ዜሮ ቢግኒንግ ፕሮሰስ ኮስቲንግ ዜሮ ቢግኒንግ ሰም ኢንዲንግ አለ ይሄ ነው ኬዝቱ ማለት የተወሰነ ቢግኒንግ አለ ነው
ሊኒንግ የለንም የተወሰነ ግን እንዳለ። አሁን ለምሳሌ በቅድሙ ኬዝ ብንወስድ 56,000 ብር አውጥተን ነበር ለአራመቶቹ እንዳለ ማለት። ስለዚህ መስራት በጣም ያቀላል። ግን የተረፈ ቢኖር የተረፈው የወሰዱ ኮርስ ስላለ ሌላ ፕሮሰስ አለ። ይሄ መሰረት የሚሆናችሁ ለሚቀጥለው ኬዝ ለኬዝ በጣም መሰረት የሚሆናል። በደንብ ተከታተሉ። ቀላሉ ነው በደንብ አንደርስታንድ ካላደረግነው ግን ከባድ አንደርስታንድ ማለት። ስለዚህ ኬዙን እንመልከት። ዳታ ፎር አሴምብሊ ዲፓርትመንት ፎር ፌብራሪ 2001 ፊዚካል ዩኒትስ ፎር ፌብራሪ 2001 ወርኪንግ ፕሮሰስ ቢጊኒንግ ስንት አለ? ዜሮ። ስታርትድ ዲዩሪንግ ፌብራሪ ላይ ስንት ተጀመረ? 400 400 ተጀመረ። ስንት ጨረሰ? 175 400 175 ከጨረሰ ስንት አልጨረስንም ማለት ነው? 225 225 አሁን ችግሩ ምንድን ነው? 225ቱ ወጪ ወጥቶባቸዋል አልወጣባቸው? ወጥቶባቸዋል። ኮስቶቹ ምንድነው? ቶታል ኮስት ፎር ፌብሩዋሪ ዳይሬክት ማቴሪያል ስንት ወጥቷል? 32000 ወጥቷል። ኮንቨርሽን ኮስት ስንት ወጥቷል? 18600 ቶታል ኮስት ስንት ወጥቷል? 56600 ይህ 56600ን ቀጥታ ለ400 ባካፍል አያስኬድም። ምክንያቱም 400 ዩኒቶች ውስጥ ያለቀና ያላለቀል አንድ ቃ አለቀ ካል ለምሳሌ ይህን ኮምፒውተር የተቀመጠበትን ጠረጴዛ ውስጥ አለቀ ከተባለ ከላይ ያለው እንጨት ገብቶ ከስር ያለው ብረት ገብቶ ሬዲ ለዩ ሲሆን አለቀ ይባላል። ስለዚህ ፉሊ ከ56600 ድርሻው ተወስዷል ማለት ነው። አላለቀም ስል 175 ዩኒቶቹ ማለት ነው። አላለቁም ስል አይደር ብረቶቹ ገብተው ከላይ ያለው እንጨት አልተገጠመም ወይ ከላይ ያለው እንጨት ተቆርጦ ሁሉ ነገር አልፎ ከስር ያለው ብረት አለቀ። ስለዚህ ፓርሻሊ ኮምፕሊት ነው። ነገር ግን ከላይ ያለው እንጨት ባይገባም ብረቱ ተቆርጦ ተበይኖ ተዘጋጅቷል ወጪ ወጥቶበታል። የብረቱ ወጪ አለበት። the only thing የእንጨቱ ወጪ ያለው ነው። ስለዚህ ከዚህ 50600 ውስጥ ምን ያክል ድርሻ አለው ያላለቀው የሚለው የኛ ትልቁ ስራ የሚሆነው ማለት ነው። fairly distribute ማድረግ ግዴታ ይኖርብናል። ዝም ብለን ከ50600 175ቱ 50000 ብር ወጥቶበታል ማለት አንችልም። የራሳችን የሆነ አሰራር ይኖረን ይገባል ማለት ነው። ስለዚህ ያን ለመስራት የምንሄድባቸው ስቴፖች አሉ። ስለዚህ መጀመሪያ እናደርገው ኢኩቫለንት ዩኒት ማውጣት ነው። ኢኩቫለንት ዩኒት እናውጣለን። እንግዲህ 225 ዩኒቶች መጨረሻ ላይ ስለተረፉ የተወሰነ ፐርሰንት ማቴሪያል ተጠቅመዋል። የተወሰነ ፐርሰንት ማኒፋክቸሪ ተጠቅመዋል። ስለዚህ ኢንዲፔንደንስ ስለዚህ ምን ያክል ፐርሰንት ተጠቅመዋል የሚለው ነገር ማውጣት ነው ያለብን። አብዛኛው ማቴሪያል ሊጠቀም ይችላል። ጠረጴዛውና ምን ነው የጠረጴዛው እንጨትና ብረት ተዘጋጅቶ ሊሆን ይችላል ተቆራርጦ። ነገር ግን ኢንዳይሬክት ሌቨሩ ኮንቨርት አልተደረገም ይችላል አልተገጠመም ሊሆን ይችላል። ለመገጠም እናውጣው ይችላል። ማቴሪያል ግን ፉሊ ተጠቅመው ሊሆን ይችላል። ፉሊ ማቴሪያል ይችላል ግን የመገጣጠምና የሚስተዎች ካርቶን ሊሆን ይችላል። ስለዚህ እነዚህን ኮስቶችን እንመረከትና ኢኩቫለንት ዩኒት ካልኩሌት አደርጋለሁ። ኢኩቫል ስንቱ ካለቀ ዩኒት ጋር እኩል ነው ማለት ነው። ኢኩቫለንት ዩኒት ማለት ሌላ ታምራለህ ስንቱ ካለቀ ዩኒት ጋር እኩል ነው የሚለው ነገር ይነግረናል ማለት ነው። እሱን ነው የምንመለከተው። ስለዚህ ለምሳሌ 100 ቃ ቢኖርና ከ100 ቃዎች 80ዎቹ በደንብ አድርገው ቢሆን እና ብራዘር 100 ቃ ቢኖርና ከ100 60ዎቹ አድርገው ቢሆን ሳሪ ቆራረጣል። ኦኬ 100 ቃዎች ቢኖርና 100 ቃዎች ቢኖርና ሰማይ እርስ በርስ እያወራችሁ ነው ሰማይ ነው ሚሰማይ ነው አይሰማ ሚሰማይ ካፊዳም ቻንስ ወስኝ በማሊ እየጠፋን። ኦኬ ኔትወርኩ ኖርማል አይደለም። እንደምን ብለን ቺንኬዝ እንጨርሰና ከዛ በኋላ ማቆም አለን ማክሲማም
15 ደቂቃ ምናምን ቆይን። እንደምንም 15 ደቂቃ እንደምንም ብላችሁ እንግዲህ እየተንቀሳቀሳችሁ ቢሆን ታገሱ። እሺ፣ ስለዚህ አሁን 100 ቃ ቢኖረን እና ከመቶ 60ውን ጨርሰን ቢሆን ስንት አላለቀ ማለት ነው? 40 አላለቀ። ስለዚህ 40 ያላለቀ ካለ ማለት ነው። 40 ያላለቀ ካለ ግን 40 የተጠቀሙ እቃ አለ። ኦኬ፣ ማቴሪያል ምናምን ተጠቅመዋል። 40ዎቹ ግን አላለቁ። ስለዚህ 40ዎቹ ውስጥ የወጡትን ወጪዎች ስንደምር ከአርባው 10 ዩኒቶች 10 የሚገመቱ ዩኒቶች ወይ ደግሞ ግልጽ ለማድረግ 40ው ፓርሻሊ ኮምፕሊትድ ነው፣ ፉሊ ኮምፕሊትድ አልሆነ። ከአርባዎቹ የወጡ ወጪዎች አሉ። ስለዚህ 40ዎቹ እቃዎች ስንት ኮምፕሊትድ ከሆኑ እቃዎች ጋር እኩል ናቸው የሚለው መስራት እንችላለን። ከአርባ እቃ ለመለመር እንዲያመችን ማለት ነው። ፉሊ ኮምፕሊትድ ከሆኑት ጋር እኩል የሚሆነው ምን ያክሉ ይሆናል የሚለውን ስንመለከት ምናልባት ከአርባዎቹ 10ዎቹ ፉሊ ኮምፕሊትድ ከሆኑ ዩኒቶች ጋር እኩል ሊሆን ይችላል። ከአርባዎቹ 10ዎቹ ፉሊ ኮምፕሊትድ ከሆኑ ዩኒቶች ጋር እኩል ሊሆን ይችላል። ኢኪቫለንት ዩኒት እንላለን። የወጣው በወጣው ወጪ አንጻር ማለት ነው። አንድ ፉሊ ኮምፕሊትድ የሆነ እቃ 100 ብር የሚያስወጣ ከሆነ 100 ብር የሚያስወጣ ከሆነ እነዛ እንግዲህ ክሊር እንዲሆንላችሁ ነው እንጂ ይሄ ቀጥታ ለዚህ ፐርፐስ ይሆናል ማለት ላይሆን ይችላል፣ ግን አንደርስታንድ ታረባት ነው ኢኪቫለንት ዩኒት የምትለው። አንድ እቃ 100 ብር ወጥቶበታል፣ ፉሊ ኮምፕሊትድ የሆነ ጠረጴዛው ሙሉ አለቀ የተባለ ጠረጴዛ 100 ብር ወጥቶበታል። እና ፓርሻሊ ኮምፕሊትድ የሆኑ ስንት አሉ? 40 እቃዎች አሉ። ስለዚህ ከ40 እቃዎች አስሩ ስንደምር የወጣባቸው ወጪ የእንጨቱ የምናምን ስንደምር 100 ብር ይሆናል። አስሩ ስንደምር ስለዚህ ስንቶቹ ከአርባዎቹ ስንቶቹ ናቸው ፉሊ ኮምፕሊትድ ከሆኑት ጋር እኩል የሚሆኑት? ሄሊና አልገባሽ? ሰር አልገባኝ። እሺ፣ ቃል ኪዳን አቢ ይገባሻል? ይገባዋል። አቤት ሰር። አዎ፣ አንዱ ፉሊ እንትን ፕሮዳክት የተደረገው ማቴሪያል ከአስሩ ጋር ያወጡት ወጪ እኩል ለአንዷ ስንት ብር ነው ብለናል? ያወጣ ነው ፉሊ ኮምፕሊት የሆነ ብር ወጥቶበታል። 100 ብር ብለናል። 100 ብር ብለናል። ጎበዝ። ስለዚህ 60ዎቹ እያንዳንዳቸው 100 ብር ወጥቶባቸዋል ማለት ነው አይደለም? ከኔ ጋር 100 ብር ወጥቶባቸዋል ማለት ነው። ስለዚህ አርባዎቹ ደግሞ ስንወስድ 10 የወጣባቸው አንዱ ጠረጴዛ ብረት አልተገጠመለትም፣ አንዱ እንጨት አልተገጠመም። የወጣባቸው ወጪዎች ስንደምር ግን 10ዎቹ ሲደመሩ 100 ብር ወጥቶባቸዋል ከአርባዎቹ ማለት ነው። ዳት ሚንስ አርባውን ስንመለከት 10 ያክሎቹ 100 ብር ወጥቶባቸዋል። ስለዚህ ከፊኒሽ ጉድ ጋር ከአርባዎቹ ስንት ዩኒት እኩል ነው? ቃል ኪዳን አሉ ያንቺ በደንብ ይታያል። ህሊና። አቤት። ስንቶቹ እኩል ናቸው? 10ዎቹ። 10ዎቹ እኩል ናቸው። ስለዚህ ይህ ካምፓኒ ኮምፕሊትድ ብሎ የሚመዘግበው ለፖስት አሳይንመንት እንዲመቸው ስንት ቶታል ዩኒት አለ ማለት ነው? ከ60ዎቹ ጋር 10ዎቹ 10 ዩኒት ይሆናሉ። አንድ ኮምፕሊት ከሆነ ዩኒት ጋር እኩል ስለሆነ ማለት ነው። ከአርባዎቹ ነው ምለው ከአርባዎቹ። ስለዚህ 10ዎቹ ይደመራሉ እዚህ፣ ከዛ በኋላ 60 አለኝ። 70ው ኢኪቫለንት ዩኒት ይባላል ማለት ነው። ስለዚህ ፉሊ ኮምፕሊትድ ከሆኑ ዩኒቶች ጋር 10ዎቹ እኩል ስለሆኑ ኮስት አሳይን ሳደርግ 70 ብዬ እንትንላለው። ኤንዌይስ ኔትወርኩም አስቸግሮናል፣ እየተቆራረጠ ነው። ብቻ በደንብ አድርጋቸው አምት ኔክስት ላይ ለግምላቸዋለ። ይህም ሎጂክ ግዴታ ማወቅ ስለሚገባቸው ማለት ነው።
ለማንኛውም ጨርሶ ኤክሰርሳይዝ አላለቀም ገና ኮስት ጋር ያይለ ነው 5600 ብር ወጥቷል ነው የ5600 ሲወጣ ግን ለስንቶቹ ዩኒቶች ወጣው ለስንቶቹ ዩኒት ነው 5600 ለ400 እንዳለ ነው ወጣው ከ400 ግን 175 አልቋል 175 አልቋል ማለት 100% ማቴሪያልም ኮንቨርሽንም ተጠቅሟል ማለት ሁሉ ነገር ያለቀለ አለቀ ተባለ ሁሉ working process in the line ግን ሙፉሊ ኮምፕሊት ስላልሆነ የሆነ ፐርሰንት የሚቀራቸዋል ስለዚህ ከዚህ 5600 የተወሰነ ግን ብቻላችሁ እዚ አሁን እንደቀደመው ይሆን 400 እናካፍል ነበር ሁሉም ወጪ ያ400 ስለነበር አሁን ግን ሁሉም ያ400 አለ ሼር ክሊየር አድርገው ነው ተያምሰል in addition the assembly department estimated that the partially assembly units are on average 10% complete material 60% conversion cost ተጠቅመዋል 60% conversion cost ስንት ይቀራቸዋል ማለት 40% fully complete ደግሞ 40% ይቀራቸው ይሄ ፈተና ላይ የሚሰጣል ከዚህ በኋላ ነው ጥያቄ ከዚህ በኋላም ትጠይቃላችሁ partially completed units 125 ስንት ብር ወጥቷል fully completed የሆነ 175 ስንት ብር ወጥቷል ነው ትጠይቃላችሁ ግን ይሄ ነው በቃ እስከዚህ ድረስ ግን ከዚህ በኋላ በራሳችሁ ነው ሰጥ so how should the company calculate the cost of fully assembled units in February 2001 and the cost of partially assembled units still in process at the end of February 2001 ስለዚህ fully completed units ምን ያክል ወጪ ወጥቷል partially completed units ምን ያክል ወጪ ወጥቷል የሚለው ነገር ካልኩሌት አርጉ የተባለው ማለት ነው ስለዚህ እንስራ ስቴፕ እንሄዳለን the first step summarize the flow of physical units of output the second step compute output in terms of equivalent unit the third step compute equivalent unit cost ን calculate እናደርጋለን the fourth one summarize total cost to be accounted for the fifth one assign total cost to units completed and units in working process ስለዚህ ኤን ስቴፕ ይሄን ነው እናገኘው አምስት ስቴፕ እንላለን አምስቱ ስቴፖች እንዴት ናቸው የሚለውን ፈተና ላይ ለምሳሌ ስቴፕ ጻፉን እንባል ይሄን ያያዛለን የመጀመሪያው ስቴፕ አይሰማም ይስተማል እሺ ሰመራይዝ ዘ ፍሎ ፊዚካል ዩኒት ሰመራይዝ እናረጋለን አውትፑት ኢን ተርምስ ኦፍ ኢኩቪቫለንት ዩኒት እናስቀምጣለን ኮምፒውተር ኢኩቪቫለንት ዩኒት እናስቀምጣለን ቶታል ኮስት ሰመራይዝ እናረጋለን ኤኒዌይስ እነዚህን ስቴፖች ሄደን ነው የምንሰራው ስለዚህ ወደሚቀጥለው አመራለሁ ኢኩቪቫለንት ዩኒትስ ኤኪኮም ሰት ቅድም ያልኳቸው ኢኩቪቫለንት ዩኒት ማለት ካለቁት ጋር ስንት ዩኒቶች እኩል ናቸው የሚለው ነገር የምንመለከትበት ስለዚህ ማቴሪያል ሌበር ኤንድ ኦቨርሄድ ኮስት አር ኢንከርድ አት ዘ ዲፈረንት ሬትስ ኢን ፕሮዳክሽን ፕሮሰስ ዳይሬክት ማቴሪያል ዩዥዋሊ ፕሌስድ ኢን ፕሮዳክሽን አት ዋን ኦር ሞር ዲስክሪት ፖይንትስ ኢን ዘ ፕሮሰስ ኢን ኮንትራስት ዳይሬክት ሌበር ኤንድ ማኑፋክቸሪንግ ኦቨርሄድ ኮድ ኮንቨርሽን ኮስት ኤንድ ዩዥዋሊ ኢንከርድ ኮንቲኒውስሊ ስሮው ዘ ፕሮሰስ when account period ended the partially completed goods that remain the process generally are at different stage of completion with respect to material and conversion እንግዲህ መጨረሻ ላይ ቀረው በተለያየ stage ላይ ነው ያለው አንዱ እንጨት ተገኝቶ አልቋል አንዱ ብረት ተገኝቶለታል አንዱ ነገር ይጎሏል ስለዚህ fully complete ስላልሆነ የተለያየ ደረጃ ላይ ነው ያሉት ስለዚህ next ላይ እንቀጥል መሰለኝ እንደዚህ ገባሪ ወጣያም ያው አሁን ይሰማል ኮሳ እሺ ካልኪዳን ይሰማል ካልኪዳን አብይ ሳትኝ ካልኪዳን ወጪ ይሰማል ካልኪዳን ከካልኪዳን አብይ ወጪ ያለሽ ካልኪዳን አይሰማም እሺ ስለዚህ አሁን ያለው ካልኪዳን አልሊናቸው ህሊና ይሰማሻል አሊና በለ ስለዚህ ህሊና በለጠና ካልኪዳን አብይ ወጪ ያለሽ እንደምንም ብላችሁ እሺ ከናንተ ጋር ተስጀረሰች ስለዚህ አሁን ኢኩቪቫለንት ዩኒት ነው ካልኩሌት እናደርግ ካለቁት ጋር ስንቶቹ እኩል ናቸው ሌላ ምንም ታመራል በጣም ቀላል ኮንሰፕት ነው ግን አንደርስታንድ ለማድረግ ሜቢ ትንሽ ሊያስቸግር ይችላል suppose there are 1000 physical units in the process at the end of an accounting period each of the physical units is 75% complete with respect to conversion conversion በተመለከተ 75% አልቋል how much conversion activity has been applied to this partially complete unit ስለዚህ partially complete ለሆኑ ዩኒቶች ምን ያክል conversion activity apply ተደርጓል የሚለው ነገር እየተጠየቀ ነው
አንድ ሺህ ፕሮሰስ ላይ አለን። ስንት ፐርሰንት ተጠቅሟል? ኦቨርሄድ ስንት ፐርሰንት ተጠቅሟል? 75%። ስለዚህ አሁን በዩኒት ኮንቨርስ እናደርግ። ከአንድ ሺህ ዩኒቶች 75%ዎቹ ኮንቨርሽን ስለተጠቀሙ ስንቶቹ ከአንድ ሺው ኮንቨርሽን ተጠቅመዋል የሚለውን ስንሰራ አንድ ሺህ በስንት እናባዛለን ማለት ነው? በ75% እናባዛለን። ስለዚህ ስንት ኢኩቫለንት ዩኒት አለ ማለት ነው? 750 አለን ኢኩቫለንት ዩኒት። በቃ አንድ ሺው ፓርሻሊ ኮምፕሊት ነው፣ አንድ ሺው ግን 75% ኮስት ተጠቅመዋል። ስለዚህ ስንት ዩኒት አንድ ሺው ይወክላል ካል 750 ዩኒቶች አንድ ሺዎቹን ይወክላል። ስለዚህ ፉሊ ኮምፕሊትድ ከሆኑ ዩኒቶች ጋር መደመር ይችላሉ 750ዎቹ። አንድ ሺው ወደ 750 ዝቅ አለ ነው ማለት ነው። ሶ ኮንቨርሽን አክቲቪቲ ኦከርስ ዩኒፎርምሊ ትራውት ዘ ፕሮዳክሽን ፕሮሰስ ዜርፎር ዘ አማውንት ኦፍ ኮንቨርሽን አክቲቪቲ ሪኳየርድ ቱ ዱ 75% ኦፍ ኮንቨርሽን ኦፍ 1000 ዩኒትስ ኢኩቫለንት ቱ ዘ አማውንት ኦፍ ኮንቨርሽን ኦን 750 ዩኒትስ። ስለዚህ 750ዎቹ አንድ ሺዎቹን ይወክላሉ። ሶ the term equivalent unit is used in process costing to refer to the amount of manufacturing activity that has been applied to a batch of physical units. The 1000 physical units in the process represents 750 equivalent of conversion activity. ስለዚህ 1000 ዩኒቶቹ በ750 ዩኒት ምን ሆን ይችላሉ? መወከል ይችላሉ፣ represent ሆን ይችላሉ። ኦኬ 75% ምን ስለወሰደ conversion cost ስለወሰደ ማለት ስለዚህ ኢኩቫለንት ዩኒት ስንት ነው ስንባል 750 እንላለን። ስለዚህ ፉሊ ኮምፕሊትድ ከሆኑ ዩኒቶች ጋር 750 ተደምሮ ኮስቱ ማወቅ ይችላል። ፓርሻሊ ኮምፕሊትድ ነው ዩኒት ስንት ነው ኮስቱ፣ ፉሊ ኮምፕሊትድ ስንት ነው ኮስቱ ነው ማወቅ ይችላል። ስለዚህ ለኤግዛምፕላችን ስቴፕ 1 እና ስቴፕ 2 ሰራለን። እንግዲህ ስቴፕ ያልኳችሁ ቅድም እዚህ ጋር ስቴፕ 2 ተቀምጧል። ሰመራይዝ ፊዚካል ዩኒትስ ኮምፒውተር አውትፑት ኢን ተርምስ ኦፍ ኢኩቫለንት ዩኒት የሚሉት ማለት ነው። አንድ ማለት ስቴፕ እነሱም ዋና ኢኩቫለንት ዩኒት ነው አሁን የምናዘጋጀው። ቅድም ስንት ፐርሰንት አልቋል ብሎናል ኤክሰርሳይዙ ላይ? 75% የኛን ኤክሰርሳይዝ ዋናው ነው። ስለዚህ አሁን በኢኩቫለንት ዩኒት ስንቶቹ ፓርሻል ኮምፕሊት ዩኒቶች ሪፕሬዘንት ይሆናሉ ነው በ60% ማባዛት ነው። ስለዚህ አሁን ያችን ኤክሰርሳይዝ ነው ማለት ያችን ያስገባውላችሁ። ከዛ አሁን ቴብሉ ልክ እንደዚህ ኢኩቫለንት ዩኒት አሰራር፣ ከዛ ኮስቱ አሰራር አድርገን እንጨርሳለን። ከዛ ኬስ 3 ኔክስት ክላስ ነው የሚሆነው። እንደምን 3 ፔጅ 3 ስላይድ መታገስ ነው እንደምን ብለን ያለው ኔክስት ላይ ነው ማለት ነው። አሁን ይሰማችኋል? ሊና እና ካፊዳ ነው ይሰማል? አይሰማል። በቃ አታፍትም ጫን ተጣ ካፋፋቸው ተምይላችሁ ነው ማለት ነው። ስለዚህ አሁን ስቴፕ 1 እና ስቴፕ 2 መስራት መጀመሪያ ኢኩቫለንት ዩኒት መስራት ነው። ኢኩቫለንት ዩኒት ስንሰራ ይሄ ቴብል እንግዲህ ፈተና ላይ ከዚህ ጀምሮ የእናንተ ስራ ነው ይያችኋል። ከዚህ በኋላ የእናንተ ስራ አሁን ማሽን ዘ ካምፓኒ ማለት ነገር ይሄን ስቴፕ አፕ ታደርጋችሁ መስራት የእናንተ ስራ ይሆናል። ስለዚህ የመጀመሪያዎቹ ዋና ስቴፕ ነው እያየን ያለ ነው። ስቴፕ 1 እና ስቴፕ 2 ፊዚካል ዩኒት ኢኩቫለንት ዩኒት የሚል ነው። ስለዚህ ፊዚካል ዩኒት እና ኢኩቫለንት ዩኒት ስንሰራ ፊዚካል ዩኒት እዚህ ጋር አለን፣ ማቴሪያል እዚህ ጋር። ይሄን ቴብል በራሳቸው ነው ሰሩት። ኤግዛምፕል ማንም ይሄን አይሰጣችሁም። እንግዲህ ፍሎ ፕሮዳክሽን አስቀምጣላችሁ። ፍሎ ፕሮዳክሽን ላይ ወርኪንግ ፕሮሰስ ቢግኒንግ አለን። ዜሮ አይደል? ዜሮ። ስንት ጀመረ ስታርት? 400። ስንት ኮምፕሊት አደረገ? 175። ስንት ቀረ ኢንድ ወርኪንግ? 25። 25። ስለዚህ እዚህ ጋር 0 እና 400 ቱ አካውንት ፎር ነው እና ከፋፍለው ኮስቱ ለነዚህ 400 ዩኒቶች ነው ብለናል። እሱ ነው 400 ዩኒቶች ነው። 400 ዩኒቶች ውስጥ ደግሞ ስንበት ነው 175 ላለቀው ኮስት ይደርሷል። 225 ዩኒቶች ደግሞ ኮስት ይደርሳቸዋል። ብዙ ጊዜ ማቴሪያል መጀመሪያ ላይ ስለሚወስዱ የሚቀራቸው ኮንቨርሽን ኮስት ነው ተብሎ ይታሰባል። 100% ኢንድ ወርኪንግ ፕሮሰሶች ማቴሪያል ይጠቀማል ተብሎ ነው የሚታሰበው። እነዛ ደግሞ
ማቴሪያሉን ኮንቨርሽን ኮስት 100% ነው የሚጠቀመው። ስለዚህ አሁን እቺኛው መስመር ጨርሰናል። ፊዚካሊ 400 አለ 400 ቱ ቢ አካውንት ፎር ትራንስፈርድ አውት ኮምፕሊት ሆኖ ያለቁ ስንት ናቸው? 170 አይደል? ያው ስንት ፐርሰንት ማቴሪያል ይጠቀማሉ? ያለቀቀ 100% አንድ ካለቀ ከተባለ 100% ነው የሚጠቀመው። ስለዚህ 175% ይባዛል በ100% አይደለም? ስለዚህ 175 በ100% ሳባዛ ስለሆነ ማቴሪያል 175 ኮንቨርሽን 100% ያለቀቀ ይጠቀማል። እሱም 100 ነው። 100% ካለቀ ከተባለ ሁሉንም 100% working processing አሁን ቀደም እንዳልኳችሁ ማቴሪያል ብዙ ጊዜ 100% ይጠቀማሉ። የሚቀረው ኮንቨርት ማድረግ ነው። ወደ ፊኒሽ ጉድ የመቀየሩ የሌበርና ሌላ ማኒፋክቸር ሬት ስላለ እንጂ ዋናው ነው ተጠቅማ ተብሎ ይታሰባል። ስለዚህ 225% ይባዛል ላላለቀቃ በመቶ ነው። 100% 225 ማለት ኮንቨርሽን ኮስት 100% ይጠቀማል። 60 ማለት ስለዚህ ኢኩቫለንት ሪት የ220ሺ የ225 60% 135 ነው። እቺ ብቻ የተደረገችው መተፈሰርዟት ሺ አንዶት በስተገባች የምትሰረዘች 135 ይሆናል። ስለዚህ ዳይሬክት ማቴሪያል ኢኩቫለንት ሪት ቶታል ስንት አለ? ዳይሬክት 400 ኢኩቫለንት ዩኒት ማቴሪያል ስንት? ያው 400 አይደል? አዎ ሲደመር አዎ ቶታል ነው። ኮንቨርሽን ኮስት ኢኩቫለንት ዩኒት ስንት አለ? 310 310 አለ። ስለዚህ እነዚህ ዩኒቶች በኋላ እንጠቀማቸው አለ ኢኩቫለንት ዩኒት ኢኳሊ እንጠቀማው። ስለዚህ የመጨረሻ ጉዳይ ኮስት አሰር ማለት ነው። ስለዚህ ይሄን ቴብልም አሁን መስራት ፈተና ላይ ግዴታችሁ ነው። ቶታል ፕሮዳክሽን ኮስት አላችሁ ማቴሪያል ኮንቨርሽን ትራንስፈር መጀመሪያ ኮስት አይደል? አጠቃላይ ስንት ኮስት ማለት ይደረግ? 50000 600 ከዚህ ማቴሪያል ስንት ነው? 32000 ኮንቨርሽን ስንት ነው? 18000 ይሄ እንግዲህ ጊቭን ዳታ ላይ ነውሽ ከሌላ ኪት ማለት ነው። 18600 አይደለ? አስተካክለት 18600 አይደለ? ተምጡ ቆማ 18600 አርጓትሽ 18600 ከዛ በኢኩቫለንት ሪት ማካፈል ሁለተኛው ስቴት ዲቫይድ ባይ ኢኩቫለንት አ ምናካፍለው ምን ለማግኘት ነው? ዩኒቲ ያንዳንዱ ዩኒት ኮስት ለማግኘት ፐር ኢኩቫለንት ዩኒት ለማግኘት ስቴፕ በስቴፕ መሰረት ነው የሚሄደው ይያቻለ ስቴፕ 1 አንድ ባላስ እዚህ ጋር ስቴፕ አለ ሰመራይዝ ፍሎ ፊዚካሊ ሰመራይዝ አረጋግጥ ኮምፕሊት አውትፑት ኢን ተርምስ ኦፍ ኢኩቫለንት ዩኒት በኢኩቫለንት ዩኒት ኤክስፕረስ አውት ይላል ኮምፕሊት አውትፑት ኢን ተርምስ ኦፍ ኢኩቫለንት ዩኒት ከዛ ኮምፕሊት ኢኩቫለንት ዩኒት ኮስት ያለ ነው የሚሉ። ስለዚህ በዚህ ስቴፕ መሰረት ይሄን ያለው ስለዚህ በኢኩቫለንት ዩኒት እናካፍል ፐር ኢኩቫለንት ዩኒት ስንት ነው ኮስቱ ማለት ነው። ኮስት የመጣው ፐር ኢኩቫለንት ዩኒት ነው እንከተላለን። ፐር ኢኩቫለንት ዩኒት ያለው ለማግኘት ነው ያካፈለው ለሚጠቅመናል እቺ በኋላ ላይ እናያለን። ስለዚህ ቶታል ኮስቱ ቢ አካውንት ፎር እናከፋፍለው ኮስት ቶታል ስንት ነው? ቶታሉ 56600 ነው እናከፋፍለው። ከዛ ወደ 1 ስቴፕ 5 1 ማለት አሳይመንት ኦፍ ኮስትስ ስቴፕ 5 ወላ ለማስተላለፍ አንድ አምስተኛ ላይ እንደምታው አሳይመንት ኦፍ ቶታል ኮስት ማከፋፈል ይሄን 56600 ማቀደም እንዳልኳችሁ እንደ ኬዝ 1 ቢሆን ኖሮ ስቴፕ ይሄን ያክላን ይደብ ቀጥታ የውጣውን ወጪ ለማማካፈል ነው ለቶታል ይሄን ማካፈል። እዚህ ያ ግን የቀረ ስላለ ማካፈል እኩል አይደለም 100% እኩል ስላልሆነ ላይተንም እናስቀምጥ። ስለዚህ ኮምፕሊት ኢን ትራንስፈር ዶት 175 ዩኒት ስንት ነው ዳይሬክት ማቴሪያል ኢኩቫለንት ዩኒቱ? ከዚህ ነው ምንወስደው እሺ 175 ነው ዳይሬክት ማቴሪያል ኢኩቫለንት ዩኒት ያለቁት ኮንቨርሽን 175 ነው ኢኩቫለንት ዩኒታቸው። ስለዚህ 175 በስንት ላባዛ? በ80 800 ትላለች አይደል? አንዷን ዜሮ አጥፋት አንዷን ዜሮ አጥፋት 175 ዚጋ ባገኙት በ80 ነው ማባዛ 175 ዚጋም በስንት አባዛ? በ60 ከዚህ ነው ሞዱሽ
እዚህ ጋር 75 ዩኒቶች ከዚህ እንትሱት 75 ከዛ ከላይ ካሉት አባዛል። ስለዚህ ኮስት ያለቁ እቃዎች ስንት ብር ወጥቶባቸዋል ማለት ነው? ስናባዛ 4500 ያለቀ እቃ በዚህ ዲፓርትመንት 24500 ወደ የሚቀጥለው ዲፓርትመንት ተላለፋል። ግልጽ ነው? ማቴሪያል እና ኮንቨርሽን ደምረ ማለት ሁለት ሲደው እናንተ በኋላ 375 በ80 150 ከዛ ያላለቁ እቃዎች ደግሞ 125 አሉ። ስንት ፐርሰንት ማቴሪያል ተጠቅሟል? 60 ማቴሪያል 100 ነው ኮንቨርሽን 60 ነው። ስለዚህ 100 ማቴሪያል 225 ዩኒት አለ ኮንቨርሽን 135 አለ። ስለዚህ በ75 በ80 ምንድነው 225 በ80 135 በ60 ይሆናል ማለት ነው። ከዚህ ነው 100 225 ከዚህ ነው 135 ከዚህ ነው 60 ስለዚህ ማቴሪያል 18000 አለ ተባስቶ ከዚህ ጋር ኮንቨርሽን ስንት አለ 135 በ60 8100 ስለዚህ ያላለቁ እቃዎች ስንት ብር ወጥቶባቸዋል? 18000 ማቴሪያል ወጣባቸው ኮንቨርሽን ስንት ወጥቶባቸዋል? 8100 አጠቃላይ ስንት ወጭ ወጥቶባቸዋል ያላለቁ እቃዎች? 26100 ያለቀ እቃ ስንት ብር ወጥቶበታል? 56600 ለምን 56600 ማጠቃለያ ያወጣ ነው። ይሄን አከፋፈልከው ያለቀ 24500 ብር ይወስዳል ያላለቀ 26000 ያቃል ይላል። ግን 18000 ሊመጣ ከላይ ያለው 18000 ይሄ ነው። ይሄ ከ8000 ይሄ እዚህ ጋር አዎ ዳይሬክት ማቴሪያል ስንት ነበር የተጠቀመው? 100% 200 ኢኩቫለንት ዩኒት ነው ወስዶ ባይ ከዚህ ነው ወስዶ። እሺ 225 ኢኩቫለንት ዩኒት ዳይሬክት ማቴሪያል ማ ያለቀቃ ኮንቨርሽን ስንት አለ? 135 አለ። ከዛ 225ም እዚህ ጋር በሰራት በ80 135 በ60 225 በ80 18000 መጣ ኮንቨርሽን ኮስ በተመለከተ እናንተ ሃንድአውት አይ ቲንክ ተዛፋል ስለግላችሁ ይመስለኛል ነጠብጣብ ያደረጋችሁ አስቀምጡት። 18000 ኬት መጣ አንድ ነጠብጣብ አድርጋችሁ ከዚህ 225 ኮንቨርሽን ቻርጅ መጣ ኬት መጣ ነጠብጣብ አድርጋችሁ ከዚህኛው 135 ብቻ ተባለ። አጠቃላይ 2000 ደመር 18000 እና 26100 ሲደመር 24500 ስንት ይመጣል? 56600 ይመጣል። ስለዚህ አከፋፍሎ ጨርሰናል ማለት ይሄ ነው ነው ዋንኛው መስራችን በቃ እቺ ሪድ ዛሬውኑ ቁጭ ብላችሁ እርስ በርስ ተረዳዱ። ኔክስት ነገረኝ ይሄኛው ሳፍቶ ነው እና ኬስሪ ላይ በሰፊ ነው ፈርስት ኢን ፈርስት አውት አቬሬጅ ሜተድ ተጠቅመን ነው የምንሰራው እና እዛ ጋር ይሰፋባቸው እች ነች መሰረታችሁ። በቃ ኬስቱ ስለ ኢኩቫለንት ዩኒት እና እንትኑን ማወቅ አለባቸው። ከዚህ ጥሩ ጆርናል ኢንትሪ ነው ወርኪንግ ፕሮሰስ አሰምብሊ 32000 ወጥቷል እንደምታውቁት ማቴሪያል ተመለከተ ኮንቨርሽን 18600 ወጥቷል ቅድም 18600 ጨምራልኳችሁ ማለት ከዛ working process assembly ጨርሶ ወደ testing ያስተላልፋል ብለናል። ያለቁ ስንት ነው የወጣባቸው ብለናል? 24500 ስለዚህ working process testing ላይ ይሆንና assembly create ይሆናል ጨርሶ ወደ እዛ ስለላከ ነው። case 3 process sum beginning እና sum end ነው beginning እና end አለ አምሮ። ስለዚህ አሁን case 1 እና case 2 በደንብ አረጋችሁ ቤታችሁ አሁን እኔ next class ላይ ከcase 2 ጀምሬ ደግመን ኬስ 2 ከዛ ኬስ 3 እና ያለው በቃ ይሄ ቻፕተር ያዘው ኬስ 1 ኬስ 2 ኬስ 3 ሌላ ምንም ታምራ ያለ። ስለዚህ ሶስቱን ኬስ አንደርስታንድ ካደረግን ፕሮሰስ ኮስትን ጨርሰናል። ምክንያቱም ካምፓኒ ቢኖራቸው የሚችለው አንድ ቢጊኒንግ እና ኢንድ የሚለው ሁለት ቢጊኒንግ እና ኢንድ ያለው ሶስት ቢጊኒንግ እና ኢንድ ያለው ሶስት ኬስ ነው ያለው። ስለዚህ ሶስቱ ኬስ አንደርስታንድ ለማድረግ ግዴታ ስቴፖቹን በደንብ አድርጋችሁ ማወቅ አለባችሁ እና አንሞት ወደ ማርጋቻው ቡኑ ከኬሱ ጀምረን ኤክስ ላይ በደም እናያለን። አሁን ያላችሁ ሁለታችሁ ብቻ ናችሁ። ኤኒዌይስ አሳይመንት ቴሌግራም ላይ አታች አድርጌያለሁ ሁላችሁም ላይ። አዎ በጣም ጥሩ። ስለዚህ የመጀመሪያው አሳይመንት ሰብሚት አድርጋችኋል። ሁለተኛ አሳይመንት ነው አታች አድርጉት። አሳይመንት ፊልድና ካያችሁት ምን ይላል? የመጀመሪያው አንድ እና ሁለት ተብሎ ማለት አዎ አሳይመንቱ አንድ ቁጥር ላይ ኢንካም ኢፌክት ኦፍ ኦልተርኔቲቭ ፕሮዳክት ኮስቲንግ ሜተርስ ይላል። የተለያዩ ኦልተርኔቲቭ ፕሮዳክት ኮስቲንግ ሜተርስ አሉ። ቫሪያብል አብዞርቬሽን ምንድነው ሌሎችም አሉ እነሱን
በተመለከተ የሚሰራበት ነው። ሁለተኛው አሳይመንት ኮስት አሎኬሽን የሚል ነው። ኮስት አሎኬሽን ጀነራል ጀነራል ፐርፐስ ኮስት አሎኬሽን አሎኬሽን ኢኮኖሚክ ሞቲቬሽን ኮስት አሎኬሽን ሜትሪክስ የሚል አታች አድርጌላችኋለሁ። ይህ አሳይመንት አታች አድርጉት። ሁለት ነው አሳይመንቱ፣ ሁለት አሳይመንቶች አሉ። እናንተ ስትሰሩ ከሁለት አንዱ መርጣችሁ አንደኛው ሰው ምናልባት ቃል ኪዳን የመጀመሪያው ልትመርጥ ትችላለች፣ ህሊና ሁለተኛው ልትመርጥ ትችላለች። ስለዚህ ሁለቱም በማቴሪያል ላይ በደንብ አሉ፣ ኢንተርኔት ላይ ያለ ጎግል ብታደረጉ አለ፣ መጽሐፍ ላይ ያሉ። ስለዚህ እናንተ ምንድነው የምታደረጉት? 15 ፔጅ ማክሲማም፣ ከ15 ፔጅ በላይ ይቻላል። ማክሲማም ማለት እንግዲህ ከ15 ፔጅ እና ከዛ በታች ማለት ነው። 15 ፔጅ እና ከዛ በታች ከፈለጋችሁ ኤክሰርሳይዝ መጨመር ትችላላችሁ። ብቻ ጥሩ አድርጋችሁ መግለጽ ነው። ሁለተኛው ማሳይመንት ስለ ኮስት አሎኬሽን እንደዛው ነው። ማክሲማም 15 ፔጅ፣ ከ15 ፔጅ በላይ ማድረግ አይቻልም። ስለዚህ ኮስት አሎኬሽን ምንድን ነው ምናምን የሚለው ነገር ጀነራል ፐርፐስ ኮስት አሎኬሽን ትሰራላችሁ፣ በካልኩሌሽን ልጨምሩበት ትችላላችሁ። ስለዚህ ሁለቱም አሳይመንቶች ማክሲማም 15 ፔጅ ነው። ከሁለት አንዱ ነው ሰው ሁለቱንም ሳይሆን ከሁለት አንዱ ኢንካም ኢፌክትን ወይ ደግሞ ኮስት አሎኬሽን ከሁለት አንዱ ትሰራላችሁ ማለት ነው። ስለዚህ መጽሐፍ ምናልባት ቸግረናል የምትሉ ካላችሁ ቴሌግራም ላይ እንትበሉና መጽሐፍ አታች አረግላችኋለሁ። አክሰስ የተቸገራችሁ ካላችሁ ማለት መጽሐፍ ልግላችኋለሁ። ከዛ ውጭ ግን ኢንተርኔት ላይ ምናምን ላይ በደንብ አለ። ከዛ ኢንተርኔትም ከመጽሐፍ ማድረጋችሁ ትሰራላችሁ። የዛሬ ሳምንት አሳይመንታችሁን ሰብሚት ታደርጋላችሁ ማለት ነው። ሌላው ምናልባት ቶሎ ለመጨረስ ባይ ዘ ዌይ ትንሽ የያዘ የምታደርገን ኬስ ስሪ ብቻ ነች። እንደ ብቻዋን እንደ ቻፕተሮች ኬስ ስሪ እሷ ብቻ ነች የያዘ የምታደርገ። እናንተ ግን ትንሽ ኬስ ስሪን አመባሹ ከመጣችሁት ምንም በቀላሉ ሰሯለ። ከባድ አይደለም፣ በቃ ግን ማየት ይጠይቃል። ትንሽ እያይታል። አሁን ኬስ ዋን ኬስ ቱ ስናይ የተወሰነ መነቃቃት ተፈጥሮባቸዋል ብዬ አስባለሁ። ኬስ ስሪን ደግሞ አንብባችኋት የተወሰነ አንደርስታንድ ባታደርጉት ችግር የለም፣ ግን አትሊስት ምንድን ነው ምን አስበው ኬስ ስሪ የሚለው ነገር የተወሰነ አንባችሁ ከመጣችሁ ቶሎ ጨርሷል። ስለዚህ ኬስ ስሪ ከጨረስ ወይም ቻፕተር ጨረስን፣ ቀጥሎ ያሉት ቻፕተሮች በጣም ቀላል በአንድ አንድ ሰዓት የሚያልቁ ናቸው። ምንም ያስቸግሩ አለ። ጆይንት ኮስት አሎኬሽን እና ሌላ ስትራፕ ሪወርኬብል ዩኒትስ ምናምን ናቸው። በጣም ኢንተረስቲንግ ደስ የሚሉ ቻፕተሮች ጊዜ ማይፈጁ ናቸው። ኬስ ስሪ ቻርጅ ያዘም ታደረግን። ስለዚህ ቶሎ ኮርሱንም ለመጨረስ በዚህ ሳምንት ምናልባት ሜካፕ አሬንጅ ላደርግ እችላለሁ። እሱን አሬንጅመንት አስተባባሪዎች ይኖሯቸዋል። በዛ መሰረት ቀን አሬንጅ አድርገን ቀድመን ከዛሬ ሳምንት እንገናኛለን ብዬ አስባለሁ። ስለዚህ አሳይመንቷን ትባረጋችሁ መስራት ትችላላችሁ ማለት ነው። ጥያቄ ከሌላችሁ የተቆራረጠብንም ስለሆነ በዚህ ብናቆም የተሻለ ጥያቄ አለ። ስለዚህ አምትናኑ ኬሶቹን ደግመን ከዛ ወደ ኬስ እናመራለን። ስለምጠይቃችሁ ስጠይቅ ደግሞ መልስ የመለሰ ማርክ ስለምሰጥ በደንብ አድርጋችሁ ተዘጋጅታችሁ ነው። የዛሬውን በዚህ ጨርሰናል። መልካም ጊዜ። የራሳችሁን ጠብቁ። ልዩነት መፍጠር አላማችን ነው። ዓለም አቀፍ ተወዳዳሪ መሆን አለባችሁ። የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ጥራትና ደረጃውን የጠበቀ ስልጠና በመስጠት ብቁ ዜጋ እያፈራን ነው። በፍላይት ኦፕሬሽን፣ በበረራ መስተንግዶ፣ በቲኬቲንግና ሪዘርቬሽን፣ በሆቴልና ቱሪዝም ሙያዎች አሰልጥነን ተወዳዳሪ እናደርጎታለን። ኮሌጃችን ካናዳ ከሚገኘው ኢንተርናሽናል ኤር ትራንስፖርት አሶሲሽን አያታና ከእንግሊዙ ICM ጋር በመተባበር ዓለም አቀፍ እውቅና ያለው ስልጠና እየሰጠ ይገኛል። በፍላይት ኦፕሬሽን፣ በበረራ መስተንግዶ የምንሰጣቸው ስልጠና ከኢትዮጵያ ሲቪል አቪዬሽን ባለስልጣን ሙሉ እውቅና አለው። አድራሻ ከጎላጉል ታወር 22 አደባባይ ወደ ሾላ በሚወስደው መንገድ ላይ። የናሽናል ኤርዌይስ እህት ኩባንያ ናሽናል አቪዬሽን ኮሌጅ ህልሞን እውን ያድርጋል።